ኦሪት ዘፍጥረት ምዕራፍ 15 ከቁጥር 1 ጀምሮ እስከ 6 ያለውን ቦታ ወንድሜ ነቢይየው ያነብልኛል። በጌታ ስም አነባለሁ። በጌታ ስም እንሰማለን። ከዚህ ነገር በኋላ እግዚአብሔር ቃል በራእይ ወደ አብርሃም መጣ። እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋ እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤልዓዛር ነው አለ። አብርሃም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደ ሰው ይወርሰኛል አለ። እነሆ የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርስሃል። ወደ ሜዳ አወጣውና ወደ ሰማይ ተመልከት፣ ከዋክብት ልትቆጥራቸው ትችል እንደሆነ ቁጠር አለው፣ ዘርህ እንደዚሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። በማርያም ይገረማለሁ። በጣም ብዙዎች ወልዷል እና ከማርያም በፊት ያህል ወንድ የወለደ ማንም ያለ የመጀመሪያ ሴት ማርያም ናት። ወንድ ሳይኖር መልአኩ መጣና አንቺ ብጽሕት አንቺ የተወደድሽ አለና ልጅ እንደምትወልድ ተናገረ። ማርያም ጠየቀችው፣ መልአኩ መለሰ። ማርያም ጠየቀችው፣ መልአኩ መለሰ። ከአቅሟ በላይ ሲሆን እንደ ቃል ይሁን አለችው። ያልተለመደ የለም በብሉይ ኪዳን። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሜን። እንደ ቃልህ ይሁንልኝ። ጉዳይ ከባድ ነው። መሆማችን ነገር ነው። እኔ ወንድ አላቅም፣ ተደርጎ አይታወቅም። ግን እንዲህ ነው እንዲህ ነው። በቃ እሺ እንደ ቃልህ ይሁን አለችው። አሜን። እንደ ቃልህ ሆነ። አሜን። ዛሬ በዚህ ማታ በዚህ ጠዋት እንዲህ በሚል ሐሳብ ነው ማገለግላችሁ። እግዚአብሔር ያለው ይሆናል። አሜን። እስቲ ቀኛችሁ ከፍ አድርጉና እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። ድገሙስቲ። እግዚአብሔር ያለው ይሆናል። ድገሙስቲ። እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። አሜን። እስቲ ቀኝ እጅን ከፍ አድርገና እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። ድገሙስቲ። እግዚአብሔር ያለው ይሆናል። ትላንትና ማታ በእኛ ቲቪ ሳይ ነበር፣ ባለፈው ሳምንት አዲስ አበባ ነበርና አንድ ልጅ አውሮፓ ሚኖሮ ሲውዘና ከአውሮፓ መጣ። እናቱ አዲስ አበባ ገዝታ ውስጥ መጣች። የልጁ ስም ጸጋ ይባላል። ስሜኝ ጸጋ ጌታን ያገለግላል። ልጁ ዘራፊ ነው፣ ነፍሰ ገዳይ ነው። 20 ዓመት ተፈርዶ እስር ቤት ውስጥ ነው ያለው። ልጅሽ ይፈታል፣ ልጅሽ ይቀባል፣ ልጅሽ ያገለግላል። ትልቅ ቦታ ነው የሚደርሰው። አሁን ሰሞኑ ይወጣል። እሱ ያለው አውሮፓ፣ እናቱ አዲስ አበባ ገዝት ሃውስ መጣ። መናገር አቃታት። ልጄ ተፈቶ ሰው ሆኖ አሁን ልጅ ይፈታል። ትላንትና ማታ ማይ በየቤታችሁ የኛ ቲቪ አይታችሁ ከሆነ ሰሞኑ ይሄ ነበር የምታየው። አሁን ልጁ ታስሮ ወንጀለኛ ነው፣ የታወቀ ነው። ባንኮች ይዘርፋል፣ ብዙዎችን ገለዋል፣ የታወቀ ነው በአውሮፓ ምድር። ከዛች ምሽት ጀምሮ ልጁ የሆነ ጉዳይ ሊንገራች እዚህ አዲስ አበባ ቃል ሲወጣ ታስሮ ያለውን ልጅ ሰባኪ አልተላከ፣ ፓስተር አልተላከ፣ ወንጌላዊ አልተላከ። እሱ ባለበት በማርያ ቤት የጌታ መልአክ ማይቢ ሰሞኑ ሰምታችሁ ብርሃን በራ፣ ልጁ ተቀየረ። ያ ልጅ ወጥቶ አሁን በአውሮፓ ምድር ለአብያተ ክርስቲያናት ጭምር ለክርስቲያኖች ሁሉ
መንገድ የሚያሳይ አሜን በጣም ጀግና ሰው ሆኖ አሜን ባለፈው ሳምንት አዲስ አበባ መጥቶ እሱ ነው ያገለገለው እንደዚህ ወደ ጉባኤ መጣችሁ ማጌታ እንዲ ላድም ባለው ጉዳይ ቀላል ነው መቼም የጌታ ጉዳይ ቀላል የለም ግን ይሁን ችግር የለም ጠብቃችሁ መጣችኋልና ችግር የለም ግን ወንጀለኛው እጅ ከፍንጅ ተይዞ 20 ዓመት ተፈርዶ ማርሚያ ቤት ያለው ልጅ ጻድቃን ቀይር ያለው አሁን ሰሞኑን ይፈታል አሜን መፈታቱ ራሱ 20 ዓመት ተወስኖ ያለው ሰው በነፃ መውጣቱ የሚገርም ነው መውጣቱ ሳይገርም ደግሞ ነፃ ወጥቶ ወንጀለኛ ሳይሆን ለበረከታ ሰዎች በአበደ ክርስቲያናት ደረጃ በአውሮፓ ምድር ምርጥ የእግዚአብሔር ሰው ተብሎ አሜን ድገሙና እግዚአብሔር ያለው ይሆናል እግዚአብሔር ያለው ይሆናል ድገሙና እግዚአብሔር ያለው ይሆናል እግዚአብሔር ያለው ይሆናል ዛሬ መጸለይ ፈልጋለሁ ከነገ ሰኞ ጀምሮ ማንነቱ ይቀየራል አሜን ወንበራቹ ይቀየራል አሜን እይታቹ ይቀየራል አሜን በቤታቹ ለአህዛብ አይኖርም አሜን ጨለማ አያገኛቹ አያገኘኝ የፈራው አይወርስም አይወርሰኝ በልጅነት እግዚአብሔር የተናገረው በዚህ አመት ይፈጸማል ይፈጸማል ድገሙና እግዚአብሔር ያለው ይሆናል በዚህ እግዚአብሔር ያለው ይሆናል ሃሌሉያ አሜን በአባቱ በኩል በእናቱ በኩል በሚስቱ በኩል በእንትና በኩል በእንትና በኩል አንተ የሆነ ቦታ ሳትይዝ ወደ ገስተው ሳትይዝ ታቦር ሳትወጣ ቸርች ሳትሄድ በስሚ የመጣ ትንብት በዚህ ወር ይፈጸማል ይፈጸማል በስማቹ የመጣ ትንብት ከእናቲ በኩል ከአባቲ በኩል ከወንድሞች በኩል አንተ በኋላ ሳትገኝ እግዚአብሔር የተናገረውን አሜን ኤልያስ ኤልሳ ነቢይ ሆኖ ሲሾም ኤልሳ በጉባኤው ውስጥ አልነበረም ባንተ ቦታ ነቢይ ይሁን ዘንድ ኤልሳን ትቀባዋለህ ይሄ ትንብት ሲመጣ ኤልሳ አልነበረም እዩ አልነበረም ኢየሱስ ጌታ ነው አሜን እዚህ ቦታ አሁን ልጸልላችሁና በኋላ ተሰማላችሁ እንትና ወንድሜ እንትና አጎቴ እንትና ሰካራም እንትና አስቸጋ እንትና የእግዚአብሔር ዓላማ አለበት ተብሎ ወጥቶ ከሆነ ድገሙና እግዚአብሔር ያለው ይሆናል እግዚአብሔር ያለው ይሆናል ድገሙ እስቲ እግዚአብሔር ያለው ይሆናል ዛሬ ጀምሮ ጌታ እግዚአብሔር ከብዙዎቻችሁ ጋር አዲስ ቃል ኪዳን አሜን አዲስ ቃል ኪዳን አሜን አልጥልሽም አልተውሽም አሜን አሁን ጌታ እኮ አንተን ቢያይ ማንነቱ የሚያስጠላ ነው ቆይ ብሎ ወደ አባቴ ቢሄድ የአባቱ ጉዳይ ካንተ የባሰ ነው ወደ አያቴ ቢሄድ የባሰ ነው ወደ እንትና ቢሄድ የባሰ ነው አንተን አይቶ ሳይሆን አባቱን አይቶ ሳይሆን አያቱን አይቶ ሳይሆን የተሰቀለው ክርስቶስ ትዝ ያለው አሜን ላንተ ለባሪያ መልካም ያደርግልሃል አሜን ላንተ ለባሪያ መልካም ያደርግልሃል አሜን ኢየሱስ ጌታ ነው ጌታ ነው አለማምንም አልፎ የምሰራ አሜን አለማወቅን አልፎ የምሰራ አሜን ኃጢአትን አልፎ የምሰራ አሜን ድካሜ አልፎ የምሰራ አሜን በቅርብ ጊዜ ውስጥ አድርጎልሽ ያሳፍራል አሜን አድርጎልሽ ያሳፍራል አሜን አይሆንም ያልከው ይሆናል አሜን አንተ የዘጋው መዝገብ እሱ ይከፍትልሃል አሜን ኢየሱስ ጌታ ነው ጌታ ነው ስለዚህ ለብዙዎቻችሁ ይሄ ወር ላንተ የመጨረሻ ለእግዚአብሔር ግን የመጀመሪያ ወር ይሆናል አሜን ላንተ የመጨረሻ ለእግዚአብሔር የመጀመሪያ አሜን አንተማ ደክሞሃል አንተማ ተስፋ ቆርጠሃል አንተማ አይሆንም ብለሃል እርግጠኛ ሆኜ ልንገራችሁ ከዛሬ ማታ ጀምሮ እንዲህ ይሆናል እነዚያ የደረቁ አጥንቶች ይስማማሉ አሜን የደረቁ ተስፋዎች የደረቀው ማህፀንሽ ይስማማል የደረቀው ቢዝነስ የደረቀው ተስፋ የደረቀው ነገር ይሄ ከዛሬ ማታ ጀምሮ ይቀሰቀሳል አሜን አራ ነገሪ እንደሞት አይቀርም አይቀርም ቀኝ ከፈርግና የፈራው አይወርሰኝም የፈራው አይወርሰኝም የሰማው አይወርሰኝም የሰማው አይወርሰኝም ሃሌሉያ አሜን ጻድቅ በእምነት በህይወት ሽኖራ ጻድቅ በእምነት በህይወት ሽኖራ ጻድቅ በእምነት በህይወት ሽኖራ አሜን ዘሪ ይበዛላለው አሜን አጋርና እስማኤል ወደ ጫካ ሄዱ ለትንሽ ቀን ነገር ባቆማታ ይዞ ነው ወጡ ግን በስውር አብርሃም ለልጁ አስተምሯል እምነት ልጅ ብሏል
ልጄ እስማኤል አይዞ አካ ቢሆንም ምድረ ባዳ ቢሆንም ማንንም ባይኖርም ለሞት አንድ እርምጃ ቢቀርም ቃል ያለ ሰው ነኝ አሜን ምድረ ባዳ እንዳይከስ ወሃ አለቀ እንዳትል ጫካውና እንዳትል እኔ የሰማው ነገር አለ ልጄ ግድ የለም ብሎ አጋር አለቀሰች እግዚአብሔር የሰማው የአጋር ሳይሆን የእስማኤልን ነው yes ህፃን ነው ግን የእስማኤልን ነው አብርሃም ገንዘብ አልሰጠው ህንጻ አልሰጠው ቼክ አልሰጠው ለልጁ ግን አስተምሯል እምነት አይዞ ልጄ አጠፋ አሜን ገና ትበዛለ አሜን ገና ትሰፋለ አሜን እግዚአብሔር የህፃኑን ጩኸት ሰማ ለአጋር አይኗን ከፈተ አጋር ምትሮ ሌላ ልጄ ይሞታል ሲሞት ማየት ማልፈልግም ብላ እሷ ርቃ ሄዳለች እረስታለች ግን እስማኤል አረሳ አብርሃም አረሳ ጫካ ቢሆንም አትሞት ምድረ ባዳ ቢሆንም አትሞት ምንጩ ቢጠፋም አትሞት በእጅ ያለው ጉዳይ ሁሉ ቢያልቅም አትሞት ትበዛለህ ተብለሃልና አሜን ልጸልይላችሁ ወይ በጌታ ልለምናችሁ አካውንትን አይተ ዶክመንትን አይተ ቤተሰቦችን አይተ ግራቀኛ አይተ ከዚህ በኋላ ዘግ በቃ አለቀ የነ ጉዳይ እንዳትል ነገር ሁሉ ቢያልቅም አንተ ቃል ያለ ሰው ነህ አሜን አንተ ቃል ያለ ሰው ነህ አሜን ለህይወቴና ለኑሮ የሚሆን ምንጭ እግዚአብሔር ከዛው ያፈልቅልሃል አሜን ሌላ ሀገር ሳትሄድ ሌላ ከተማ ሳትሄድ ሌላ ቢሮ ሳትቀየር አሜን እዛው በወደቅበት እግዚአብሔር ያከብርሃል አሜን እስቀኝ ከፈርግና እኔ የሚበዛ ሰው ነኝ እኔ የሚበዛ ሰው ነኝ ገና ይበዛለሁ ገና እበዛለሁ ገና እሰፋለሁ ገና እሰፋለሁ ገና ይበዛለሁ ገና እበዛለሁ ገና እሰፋለሁ ገና እሰፋለሁ ገና ይበዛለሁ ገና እበዛለሁ ገና እሰፋለሁ ገና እሰፋለሁ አሜን አሜን ያለ ነው አንዳንድ ትልቁ አንዳንድ እንትናን ተብለ እንበል ነብይም ተብለ ጠንካራ ተብለም ሀብታም ተብለም ብርቱን ተብለም የዓለም አስቸጋሪ ነው አንዳንድ ከፍ ዝቅ ከፍ ዝቅ ያደርጋል ልክ ዞሮ ሲት የሚያስፈራ ነገር አለ አብርሃም 318 ሰዎችን ይዞ ከአምስት ነገስታት ጋር ለዛም በጨለማ ተዋጋ ለስለታ ይመች አምስት ነገስታት 318 ሰዎች ለዛም በጨለማ ውጊያ ከባድ ነው መሳሪያ አላቸው ይቆታ አላቸው ነገስታቶች ናቸው እነዚህ ብላቴናዎች ናቸው በእጅ ምንም የለም ጊዜው ምሽት ነው ጊዜው ጨለማ ነው ለውጊያ ተሰለፈ እናንተ 318 ሰዎች ብቻ ልባችሁ ከኔ ጋር አለ እንደዛ ከሆነ ይሄን አምስት ነገስታት እናሸንፋለን አሜን አሜን ብዙ ላውራ ነበር ግን ቦታው ምቹ አይደለም እንዴ ቢየ ከዚህ አሳወጣለሁ የተነሱብ አያገኙ አሜን ጠላቶች እልል አይሉብህም አሜን ማንንም ከማንንም በመካከር አያገኘው አሜን ቀኝ ከፈግና እኔ ቃል ያለ ሰው ነኝ እኔ ቃል ያለኝ ሰው ነኝ ድገም እኔ ቃል ያለ ሰው ነኝ እኔ ቃል ያለኝ ሰው ነኝ እኔ ቃል ያለ ሰው ነኝ እኔ ቃል ያለኝ ሰው ነኝ ግለሰብና ነገስታት አይመችም ግን ቃል ያለ ሰው ያሸንፋል አሜን በዚህ ጉባኤ ላይ የምስራች አልጋ በአልጋ በሆነ ህይወት ሳይሆን በተረበሸ አስቸጋሪ በሆነ ኮንዲሽን እግዚአብሔር ስላንተ ይዋጋል እንደ ድንገት ራስን ማዶ ላይ ታገኛለህ አሜን አሁን የመጣብኝ ነገር አያገኘ ሀያገኘኝ እኔ የማመልከው አምላክ እግዚአብሔር አሁን ካለበት ህይወት ያወጣል አሜን እኔ የማመልከው አምላክ እግዚአብሔር አሁን ከመጣብኝ ነገር ነፃ ያወጣል አሜን ክሱ አያገኘም አሜን አፋቱ አያገኘም አሜን ፌስቡኩ አያገኘም አሜን ዩቲዩቡ አያገኘም አያገኘም ማንንም ከማንንም በመካከር ከዛሬ ማታ ጀምሮ እግዚአብሔር ድብቅ ጦር ያስነሳል አሜን ድብቅ ጦር ያስነሳል አሜን ሊያሩ ይችላል ማቢ መካከራለሁ አንተ ግን ቃል ያለ ሰው ነህ ቃል አለኝ በዚህ ጉባኤ እየሰጋ የመጣ ሰው አለ እርግጠኛ ሆኜ ልንገራችሁ እየሰጋችሁና እየፈራችሁ ያላችሁ ያቀጣይ ሳምንት እስከ 15 ቀን
ነገሩ ተገልብጦ የምስጋና ወር ይሆናል አሜን የምስጋና ወር ይሆናል ይሆናል እስያና እየሰጋው እየሰጋው እየፈራው እየፈራው ያለው ያለው ያ ሳምንት ያ 15 ቀን ያ ወር በኢየሱስ ስም ነገሩ ተገልብጦ የምስጋና ወር ይሆንልኝ የምስጋና ወር ይሆንልኛል ይሆናል የምን ወር እርግጠኛው እኛ እናገረው የሃዘን ሸለቆ ሳይሆን የምስጋና ሸለቆ ይሆናል አሜን የደስታ ሸለቆ ይሆናል የምስጋና ሸለቆ ይሆናል አንድ እርምጃ ቢቀር እንኳን እግዚአብሔር ይቀድማል እስከኝ ከፈርግና እግዚአብሔር ይቀድመኛል ድገሙስ እግዚአብሔር ይቀድመኛል ድገሙስ ያን እግዚአብሔር ይቀድመኛል ተባረኩልኝ እሰይ ዛሬ ለብዙዎቻችሁ እንዲህ ይሆናል ይግባ የማይጠየቅበት ጉሳኔ ይሰጣል አሜን ድጋሜ መዝገቡ እስከማይንቀሳቀስ ድረስ ማንቀሳቀስ እስከማይቻል ድረስ የትም ቦታ እስከማይንቀሳቀስ ድረስ ዛሬ በምትጠየቁ በዛሬ ጥያቄ በዛሬ ክስ ነገ ድጋሜ እስከማትጠየቁ ድረስ ላይመለስ መዝገቡ ይዘጋል ወደ መዝገብ ቤት ይመለሳል አሜን አንተ ግን በክብር ትሾማለህ እያሰግ ወጥተህ ያዝጋት ትመለስም አሜን እስኪ ከዚህ በኋላ እየሰጋው ወጥቼ እየሰጋው አልመለስም ሲወጣ ሰላም ይሆናል ሲመለስ ምስጋና ይሆናል እርግጠኛ ሆኜ ነው የምናገረው ከነገ ሰኞ ጀምሮ በቤታችሁ ምስጋና ሰላም ይሆናል አሜን አትሉማ አሜን እሄ ነው የሚሆነው አሜን የስጋ ዘመን ያበቃል አሜን ውስጥ ለውስጥ አትራመደን አሜን በዋናው ትራመዳለ አሜን እግዚአብሔር ካንተ ጋር ይሆናል ይሆናል እስያነ አይቱሉኝ በሰነ አይቱሉኝ ቁጭ ብሎ ለዚህ እግዚአብሔር ሰውት እግዚአብሔር ያለው ይሆናል እግዚአብሔር ያለው ይሆናል ሰው ብዙ ካልተቸገረ ስለጌታ ብዙ አይገባም ብዙ የተቸገረ ሰው ያየ ነው የሚያውቀው ለአንዳኑ ክርስቲና ስሙዝ ነው ግባ አንዳን ሰዎች ሰይጣን ተነስተውባል ኢየሱስ ጌታ ነው ማርድክዮስን ሊያጠፋ ሰይጣን በተነሳበት በዛ ምሽት እግዚአብሔር ማርድክዮስን ሊሾም ተነስተዋል ብዙዎቻችሁ ሰይጣን ሊያዋርዳችሁ ተነስተዋል አይደለም ግን እግዚአብሔር በዚህ ዓመት ያከብራችኋል አሜን በዚህ ዓመት ያከብራችኋል ያከብረኛ በኑሮ ያከብራሃል ያከብረኛ በሕይወት ያከብራሃል ያከብረኛ አንተ ብቻ አትናወጥ አሜን እግዚአብሔር ካንተ ጋር ይሆናል ይሆናል እርግጠኛ ሆኜ ነው የምናገረው እግዚአብሔር ካንተ ጋር ይሆናል ይሆናል አሹ ብለህ ዛንተ አሹ አሜን አሜን ያ ጠንካራ አብርሃም እረሃብ ሲነሳ አንድ ፈራ ያ ጀግናው ያ ጠንካራ ያ ብርቱ እረሃብ ሲነሳ ፈራ እግዚአብሔር ሳይጠይቅ ወደ ግብጽ ወረደ ግብጽ ያስከደው ምሬ ሳይሆን እረሃብ ነው ለጉዞ ሲነሳ ግን ዋሸ አንቺ ቆንጆ ነሽ ሰውዬው ጨካኝ ነው እርግጠኛ ነኝ ምስቴ ሞንስ ካወቅ ይገለኛል ከዛ ሁሉ ማንንም ቢጠይቅሽ ወንድሜ ነው ትያለሽ እኔ ደግሞ ኢድራት ነው ማለት እሺ ሳውሮ ሄዶ ያ ጨካኝ ፈርዖን የፈርዖን አልቀረም ይዟት ሳራ እንደ አሸዋ ትበዛለ የተባለው ትንቢቱ ከሳራ ነበረ እሱ ግን በር ከፈተ ይዟት ሄደ ኢየሱስ ጌታ ነው አሜን እግዚአብሔር መልካም አይደለ መልካም ጌታ መልካም ነው አብርሃም ደክሟል አብርሃም ተስፋ ቆርጧል ዋሽቷል የእምነት አባት ዋሽቷል አንደኔ ጀግና ሰው ይዋሻል የሆነ ምራፍ ለማለፍ ዋሸ በዛ ቦታ ግን ሳራ ብርቱ ናት በአንደኛ ጴጥሮስ ምራፍ 3 ላይ ስናይ በዛ ቀን የሳራ የቤተ መንግስት ውሎ እንዴት ነው ሲባል ሳራ ላብ በላብ አልሆነች አልተጨነቀች ያለች እንዲህ ነው ዙሪያው ተከቧል ቦዲጋርዶች አሉ ውሻው አለ አጥሮች አሉ አደገኛ አጥር ይህ ሰው ደግሞ ጌታ የማይፈራ ሰው ነው ጨካኝ ሰው ነው ቢሆንም አሜን እስቲ አሜን አሜን ይህን ስልክ እንዲያስኩ ነው ሳራ ተያዘች በአይዛብ ሰው እጅ ገባች በሰው ሀገር ናት
ያላት አብርሃም አብርሃም ሄዷል ብቻው ቀርታለች ዙሪያ ላይ ጦሶ ብትል መስማት ያለ ክፉ ሰዎች ናቸው አመልጣለሁ እንዳትል ብዙ ቦዲጋርዶች አመልጣለሁ እንዳትል ብዙ ውሾች አመልጣለሁ እንዳትል ብዙ አደገኛ አጥሮች ሶዮ ጌታ ማክሶን እሷ ግን ትዝ አላት ምትለው እንዲህ ነው በሰው ሀገር ቢኖርም ሶዮ ጨካኝ ቢሆንም ዙሪያ ላይ ማንም ሰው ባይኖርም እርግጠኛ ሆኜ የማውቀው አንድ ጉዳይ አለ የፈለገ ይምጣ እንጂ ከቃል ኪዳኔ ባለ ከአብርሃም እንጂ ይህ ያልተገረዘ ከእኔ ጋር አይተኛም እንዴት አድርጎ እንደሚያድነኝ እኔ ባላቅም የፈለገ ይምጣ እንጂ ይህ ሰው ከእኔ ጋር አይተኛም ከቃል ኪዳኔ ባለ ከአብርሃም ልጅም ወልደው አሜን እግዚአብሔር ተናገረ አንተ ሰው ሶዮ ዋሽቷል አብርሃም ቢሆንም እቺ ሴት የሰው ሚስት ናት እሱ ይጸልያል መልስ እኔ ምን አረኩ እሱ እሷ ወሬ አታብዛ መልስ ይጸልይላችሁ ዋናችሁ አይነካ አይነካ ዋናችሁ አይነካ አይነካ እቅዳችሁ አይነካ አይነካ ትዳራችሁ አይነካ አይነካ ልጆቻችሁ አይነካ አይነካ ወንበራችሁ አይነካ አይነካ አንተ ብትዋሽ እንኳን እሱ ግን የቃል ኪዳን አምላክ ነውና አሜን ያንተ ልብን አይቶ ሳይሆን እራሱን አይቶ ቃል ገብቷልና አሜን እስኪ ቀኝ ገፈርግና ዋናዬ አይነካ መሰለ ዋናዬ አይነካ ድገምና ዋናዬ አይነካ መሰለ ዋናዬ አይነካ ለአንዳንዱ ዋናው ቢሮ ነው ለአንዳንዱ ትዳር ነው ለአንዳኑ ራዩ ነው ለአንዳኑ ቢዝነስ ነው ብቻ ምን ይሁን ብቻ ላንተ ዋና ተባለ ጉዳይ ላይ በዛ ጉዳይ ላይ ጠላት መጥቶ ቢሆን እንኳን ዛሬ ማታ ጌታ እግዚአብሔር ጠላትን ያስጠነቅቃል አሜን ጠላትን ያስጠነቅቃል ያስጠነቅቃል ጨካኙን ያስጠነቅቃል ያስጠነቅቃል አይዛውን ያስጠነቅቃል ያስጠነቅቃል እስቲ ነገሬ ከእጄ አይወጣም በስ ነገሬ ከእጄ አይወጣም ድገሙና ነገሬ ከእጄ አይወጣም በስ ነገሬ ከእጄ አይወጣም አሁን ድገም ነገሬ ከእጄ አይወጣም በስ ነገሬ ከእጄ አይወጣም አሜን አትሉማ አሜን አመና ተለማ አሜን እርግጠኛ ሆኜ እናገራለሁ ከዚህ ማታ ጀምሮ ጌታ እግዚአብሔር ነገር ሁሉ ቀይሮ ታሪክ ተለውጦ ደስተኛ ልትሆን የሰማው ያ ትምህርት ሊፈጸም ጊዜያችሁ ደርሷል አሜን በስልኮቻችሁ ያዛችሁ በማስተርሳ ያዛችሁ በራእይ ያየው ከነቢይ እንትና በኩል የሰማው ያ እርግጠኛ ሆናችሁ ትምህርት ሊፈጸም ዘመን ደርሷል አሜን እስያነ ጊዜ ደርሷ በዛን ጊዜ ደርሷል እስያነ ዘመን ደርሷ በዛን ዘመን ደርሷል ኢየሱስ ጌታ ነው ጌታ ከዚህ ከሁሉም በኋላ እግዚአብሔር አብርሃምን ፈተነው የምትወደው አንድ ልጅ ሰዋልኝ አለው እንኳን ሰዋልኝ ቀርቶ ላሳድግ እንኳን ከባድ ነው ለአብርሃም ብዙ ልጅ የለም ብዙ ቢሆን እንኳን ልጅ ነው ልጅ ሰዋልኝ ከቃሉ ከባድ ነው አብርሃም ግን እሺ ብሎ ይዞ ወጣ ሶስት ቀን ጉዞ ተጉዟል ኢየሱስ ጌታ ነው አሜን ሶስት ቀን ጠጋ ብላችሁ ፊቱን ብታዩ ግፊት አልተነሳ ላብላብ አላለው የምሎ አንድ ነገር ነው በእብራያዊ ስናይ እንዲላል ደሞ ቢገለው ባርደው ትበዛለ ያለው ከዚህ ልጅ ነውና ቢገለው እንኳን ድጋሜ ያስነሳል እኔ ግን አድርጋለሁ ብሎ ደስ ያለው ይዞ ነው የሄደው ጌታ እንዲህ አለው ልብና አየው ውስጥና አየው በጣም አንተ አማኝ ነህ ወድጅ ያለው ከዛሬ ጀምሮ ሲሚን ቀየርኩ ወዳጄ ነኝ ብያለሁ አለው አሜን እሰይ እሰይ ፈተንኩ ጠንካራ ሰው ነኝ አንድ ልጅን እሺ ብለ ሶስት ቀን ሁሉ ተጉዛሃል ልብን ደሞ ሳይሆን ቢገለው እንኳን ያስነሳል በእምነት ተገርም ያለው ኢየሱስ ጌታ ነው አሜን ማን ነው እዚህ ጋር አማኝ አለ ሁለት እጃችሁ ከፍ አድርጉ ሳይደ እኔ ዛሬ የማረው አንድ ነገር አለ በጌታ ፊት ሆኜ ነው የምናገረው ጫት ላይ የቀረው ያንተ ነገር እግዚአብሔር ሙሉ በሙሉ ወደ እጅ ይመልሳል አሜን ጫት ላይ ጫፍ ላይ የቀረው እንዲህ ቢሆን እንኳን ዛሬ መጸለይ ፈልጋለሁ ለዋታር የዋጣው ይተፋል ይተፋል ለዋታ የዋጣው ይተፋል ይተፋል እናቱን ይተፋል ይተፋል ዳራቱን ይተፋል ይተፋል ስራቱን ይተፋል ይተፋል ኑራቱን ይተፋል ይተፋል እስ ለዋታ የዋጣው ይተፋል በስ ለዋታ የዋጣው ይተፋል ድገሙና ለዋታ የዋጣው ይተፋል በሳደ ለዋጣው ይተፋል ሃሌሉያ አሜን ስለዚህ እንዲህ ይሆናል በቅርብ ጊዜ እንዲህ ትባላላችሁ ለመሆኑ ይሄ ጉዳይ እንዴት ወደ እጅ ገባ ትባላለህ አሜን
እንዴት ተሳካለ ትባላለ አሜን እንዴት ተፈወስክ ትባላለ አሜን እንዲህ ሆኛ እንዲህ ሆንኩ እንዳትል ያንተ እጅ አይኖርም ያስ ያባቴ እጅ አይኖርም የእናቴ እጅ አይኖርም አይኖርም የእንትና እጅ አይኖርም አይኖርም በእናንተ ጉዳይ ላይ የእግዚአብሔር እጅ ብቻ ጣልቃ ይገባል አሜን እሺ በኔ ጉዳይ ላይ በዚህ በኔ ጉዳይ የእግዚአብሔር እጅ ብቻ የእግዚአብሔር እጅ ብቻ ጣልቃ ይገባል ጣልቃ ይገባል ይጸልላችሁ ወይ አዎ አንተ የዘጋው ምዕራፍ ከነገ ሰኞ ጀምሮ እንዲያድስ ትቀጥላለህ አሜን ስራን ትቀጥላለህ ትቀጥላለህ ፕሮሰሱን ትቀጥላለህ ትቀጥላለህ በስራን ትቀጥላለህ ትቀጥላለህ ኑሮን ትቀጥላለህ ትቀጥላለህ በድንገት የቆመ ያንተ ጉዳይ እግዚአብሔር ያስቀጥልሃል ያስቀጥለኛል እስኪ ቀኝ ከፈርግና ድጋሜ ይቀጥላለህ በዛን ድጋሜ ይቀጥላል ድጋሜ እስኪ ድጋሜ ይቀጥላል በዛን ድጋሜ ይቀጥላል እርግጠኛ ሆኜ ነው የምናገረው ድጋሜ ትቀጥላለህ አሜን ሐሹ ብለሳን ሐሹ ሐዋርያ ጳውሎስ የተነሳበት መከራና ልቡን ተቀብላችሁ ታዩ አይናወጥ የጻፈው መጽሐፍ በጣም ብዙ ነው ታሪኩ በጣም ብዙ ነው ስራው በጣም ብዙ ነው ጠላቶቹ በጣም ብዙ ናቸው እስከ ፍጻሜ ድረስ ግን ተቀብላችሁ በታዩ ሐዋርያ ጳውሎስ ስጋት የለም በብዙ ሁኔታ አሰብኩ ተረዳው ይሄ ሰው ግን እንዴት አልፈራም በየሳስ ትዚህ ያለ አንድ ነገር አለ ገና ደማስቆ ያለ ተናግሯል ልጄ ሳውል ገና በሩም ልክስ በቄሳር ፊት ቆማለህ እኔ ካንተ ጋር ሆናለሁ ብሎ እዚህ ሆኖ ማዶን ተናግሯል ፍጻሜ አሜን አሜን እዚህ ሆኖ ማዶን ተናግሯል አሜን በቄሳር ፊት ትቆምልኛል አንተ ወንጌል ታገለግላለህ ነገስታት ይሰሙሃል ለጥበቃው ጭምር ለዘበኛው ጭምር ትዘልካለህ ይሄን የሰማው ሐዋርያ ጳውሎስ ጨለማ ቢሆን ብርሃን ቢሆን ውሃ ላይ ቢሆን መርከብ ላይ ቢሆን መንግስት ቢነሳ አበት ከዛ ቢነሳ ዱላ ቢበዛ ምንም ጉዳይ ቢሆን የሚያቋ አንድ ነገር ነው እንደተናገረኝ እንደዛው እንደሚሆን እኔ አምናለሁ ከናተውስ የማንም ህይወት አይጠፋም አሜን በስባሪው ቢሆን እንኳን እንሻገራለን አሜን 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 ምከም ነው በስባሪው ቢሆንም እንሻገራለን አሜን እንደተናገረ እንደዛው እንደሚሆን እኔ አምናለሁ አምናለሁ እስቀኝ ከፈግና እንደተናገረ እንደዛው ይሆናል እንደተናገረኝ እንደዛው ይሆናል ድገሙና እንደተናገረ እንደዛው ይሆናል እንደተናገረኝ እንደዛው ይሆናል አሁን ለብዙዎቻችን ጌታ ማሉን አልተናገረም ይሄ ነው ችግሩ ይሄ መከራ እንዳለ ይሄ ችግር እንዳለ ይሄ ጉዳይ እንዳለ ይሄ ጉዳይ እንዳለ ይሄ አልተናገረም እዚህ ማቶ ቆሞ እዛ ማቶ ተናግሯል የተናገረው መልካም ነገር ነው በንጉስ ፊት ቆማለ ከሆነ ጥሩ ነው ግን እስከዛ ብዙ ነገር አለ እንኳን ሰው አይደለም እንኳን ጴንጤ አይደለም ሟርተኛ ሁሉ ይሽላል ከሆነ ጥሩ ነው ግን እንደምታውቁ ያቺ ሴት ነፃ ከወጣች በኋላ ሐዋርያ ጳውሎስ ላይ በብዙ ተረቆ በብዙ ገረፈ ማይገረፍ ሰው ተገረፈ ማይመታ ሰው ተመታ በሱ ዘር እንደዛ አልተለመደ ኢየሱስ ጌታ ነው ከተማ ትገባለ አይኤው አጋን ታንጫጫለ እሱ ጥሩ ነው ግን ከዛ በኋላ ያለው ጉዳይ ሁሉ አልተነገረም እሱ ያለው ይሄ ነው ሁሉ ጉዳይ ቢመጣ እንደተናገረ እንደዛው እንደሚሆን እኔ አምናለሁ አሜን ሲሞት ራሱ አልከፈም ደስ ያለው ያለው ጉዳይ ሁሉ ከሰማ በኋላ ለሞት ጫፍ ላይ ቆሞ ያለው እንዲህ ነው አውሩ ጫይን ጨርሻ የድል አክል ይጣብቀኛል አሁን ጨርሻለሁ የሰማው ይሄ ነው ገና ደማስቆ ላይ ሰማው ይሄ ነው ሁሉም ሆኛለሁ ሁሉ ተፈጸመ አሜን አሜን ራእይ እስከሚያልቅ ሁሉ ትሆናለህ ራእይ ግን ሲያልቅ በየቦታ አያዘላዘልም ጌታ እግዚአብሔር በራሱ መንገድ ይወስዳል በሞት ይሁን ብቻ በምኑ ይሁን ሰዎች ይገለም ግየማሩ አንድ ነገር አለ ባንተ የታሰበው ባንተ ይሰራል አሜን አንተ ጀመርኩ አንተ ትፈጽማለህ አሜን እስኪ ቀኝ ከፈርግና እኔ ጀመርኩ እኔ እፈጽማለሁ እኔ ጀመርኩትን እኔ እፈጽማለሁ ድገም እስቲ እኔ ጀመርኩትን እኔ እፈጽማለሁ ኤርትራ አልተናገረም ዮርዳኖስ አልተናገረም 31 ነገስታት አልተናገረም መከራ እንዳለ አልተናገረም ለሙሴ ግን ያለው መልካም ጉዳይ ብቻ ነው ይሄ ሰምቶ ወጣ ከግማሽ ሚሊዮን በላይ ሰው ነው ነበረው ኢያሱና ካለ ብቻ ቀረው የሰሙ እነሱ ብቻ ናቸው ትንብቱን አስተዋወሱ ሌላ ሁሉ ትንብዝ እረስተዋል በየቦታ ያለቁ በዝሙ ሳይሆን በየቦታ በሚያወሩ በአፋቸው በመላሳቸው ጠፉ እንጂ በዝሙትም አልጠፉም ኢየሱስ ጌታ ነው ልጸልላችሁ ወይ ከዛሬ ማታ ጀምሮ የድካም ንግግር ትንፍሽ እንዳትይ
በቅርብ ጊዜ ያደርግልሃል አሜን እስካሁን ምን ሆነልህ ያሉ ሰዎች በቅርብ ጊዜ እነቱም ያንተ ጌታ ጌታ ነው አሜን እነቱም ያንቺ ጌታ ጌታ ነው ጌታ ነው እነቱም ያንተ ጌታ ጌታ ነው ጌታ ነው እነቱም ያንቺ ጌታ ጌታ ነው ጌታ ነው እርግጠኛው ነኝ ለንገራችሁ ከዚህ ወር በኋላ ለማንም መላገጫ አትሆኑም አልሆነም እስከኝ ከፈርገና ለማንም መላገጫ አልሆነም ለማንም መላገጫ አልሆነም ይልቁንስ በዚ ይልቁንስ ለብዙ ሰዎች ለብዙ ሰዎች መነጋገሪያ መነጋገሪያ ይሆናል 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 እንዴ ለበላችሁ ዛሬ ይቃል የማን ነው እግዚአብሔር ይቃል የማን ነው እግዚአብሔር እግዚአብሔር ይጎበኛችኋል አሜን እግዚአብሔር ያወጣችኋል አሜን እግዚአብሔር ያደርሳችኋል አሜን እግዚአብሔር ይጎበኛችኋል አሜን እግዚአብሔር ያወጣችኋል አሜን እግዚአብሔር ያደርሳችኋል አሜን እስኪ አንድ በጨቀኝ እጅ ከፈርግና እግዚአብሔር ይጎበኘኛል እግዚአብሔር ይጎበኘኛል እግዚአብሔር ያወጣኛል እግዚአብሔር ያወጣኛል እግዚአብሔር ያደርሰኛል እግዚአብሔር ያደርሰኛል ኢየሱስ ጌታ ነው አሜን በህይወት ያለክ ያለቀስከው አንተ ራስህ በህይወት ያለ በቅርብ ጊዜ ለመስጋት ቆማለህ ቆማለህ ያንተ ትምብት ባንተ ይፈጸማል ይፈጸማል ያንተ በልጅ አይደለም አሜን ያንተ በልጅ አይደለም አሜን ያንተ ያንተ ነው የልጅ የልጅ ነው ኢየሱስ አንተ የሰማው ትምብት አንተ በህይወት ያለ አንተ ታያለህ አያለህ እስኪ ቀኝ ከፈርግና በህይወት ያለው ያለቀስከው እኔ ራስህ በህይወት ያለው ያለቀስኩት እኔ ራሴ በህይወት ያለው ለምስጋና አቆማለሁ በህይወት ያለው ለምስጋና አቆማለሁ በዚህ አመት ለምስጋና አቆማለሁ በዚህ አመት ለምስጋና አቆማለሁ እርግጠኛ ሆኜ ልንገራችሁ አዎ ከዚህ ጉባኤ መካከል ወደ አምስት ሰዎች ቤት በዚህ አመት ለምስጋና አይመጣለሁ አሜን የሆነም ምንጋ ምስጋና ይታየኛል አሜን መንገድ የሚያዘጋ ምስጋና አሜን መንገድ የሚያዘጋ ምስጋና አሜን አሜን አትሉማ አሜን ሌላ መንገድ ስለሚወጣ ትራፊክ መንገድ ላይ ቆሞ ምን አለ ሲባል የእንትና መስጋና አለ ኢየስ አክሪስቶችሽ ይጠራሉ አሜን ወንድሞች ይጠራሉ አሜን ጓደኛ ይጠራሃል አሜን ወንድሞች ይጠራሉ ይጠራሉ ውርደት የሚያቆት ትንሽ መስጋና የሚያይ ትልቅ ሰው ይሆናል አሜን አሹ በለዛን አሹ እስኪ ከዛሬ ጀምሮ በስ ከዛሬ ጀምሮ በኢየሱስም በልሲ በኢየሱስም ነገሬ ይቀየራል ነገሬ ይቀየራል ምርኮ ይመለሳል ምርኮ ይመለሳል አሜን አሜን ተባረኩልኝ የበርሳቤና የሰለሞን መንገዳቸው ላይ መጣበት መንገድ የሚያስጠላ ቢሆን ለሰለሞን ግን ጌታ ምን ነው ያለው በዳዊት በኩል ሆኖ yes ካንተ በኋላ ንጉስ የሚሆነው ይወለዳል ማን ይባላል ስሙ ሰለሞን እ ሰለሞን እሱ የመጣበት መንገዱ እኮ ጥሩ አይደለም እኮ በትክክል ግን ከዚህ ከሱ የምሻሉ ብዙዎች አሉ አሉ ንግግር የምችሉ አሉ እኔ አምኖን አሉ አሉ እኔ አቶንያስ አሉ እኔ ዳንኤል አሉ ያብጊያ ልጅ አሉ ሁሉ አሉ አሉ ግን ጌታ ምን እንደያለው ቢሆንም ካንተ በኋላ ምንነግሰው ሰለሞን ነው እ ሰለሞን ነው እንዴ ብለ አውጅልኝ እሺ የፈለገ ይምጣ እንጂ አዶሪያስ አይነግስም በልልኝ የፈለገ ይምጣ እንጂ የፈለገ ይነሳ እንጂ አቅም ያለው ሳይሆን እግዚአብሔር ያለው ይነግሳል በጣም የሚገርመው ነገር አዶንያስ ከተወለዱ ልጆች ቆንጆ ረጅም በጣም በእድሜ ትልቁ ዝብሮ ለመንገስ የሚችል ሀብት ያለው ጉልበት ያለው ቤት ያለው ኑሮ ያለው ነው በጣም የሚገርመው ነገር ግን ቃል ያለው ትንሹ ሰለሞን ሰላም የሚባለው ሌላኛው የሰለሞን የስሙ ትርጉም ሰላም ማለት ነው ሰላም ቤት ተቀምጦ የሚበጠብጦ እዛ አለ አንድ ነገር ይላል ኑ ተሰብሰቡ ከገጠር ጠራ ከከተማ ጠራ ከጓዳ ጠራ የሚጠጣውን ጠራ አቅም ያለውን ጠራ እንደዚህ ያለ እንደዚህ ብላችሁ ማወጅ የምትችሉ ምላስ ያላችሁ ተሰብሰቡ አሉ ምን እንበል አዶንያስ ነገሰ አዶንያስ ነገሰ አዶንያስ ነገሰ በሉ አለ አዶንያስ ነገሰ ሲባል አንድ የተቀባ ነብይ አለ ትላንት ከእግዚአብሔር ድምጽ የሰማ ከዳዊት እኩል የሰማ እግዚአብሔር ያወራው ከጓዳ ወደ ቤተ መንግስት ጉዞ ጀመረ ዛሬ እንደዚህ ይላል ያንተን ድምጽ የሰማ ትላንት ላንተ ትንቢት ሲነገር የሰማ አንድ መልአክ ከላይ ፈጥኖ ይመጣል ወየው መልአኩ ፈጥኖ ይመጣል ወጭ ባሉ ሰለሞን ማለት ነው በጣም የመጣበት መንገድ የሚገርመው ነገር ለንግስና አይደለም የሃጢያት መንገድ ነው ኦሪዮን አስገድሎ የኦሪዮን ምስል ወስዶ ሌላ ወልዶ ልጅ ሲሞትበት እግዚአብሔር መጣና ሰለሞን ይታየኛል አለ
ታቃላችሁ ልጅ ሞቶበት ዳዊት ልጅ ሳይሞት በፊት አለቀሰ ልጅ ሞተ ከተባለ ያብዳል ብሎ ሰዎች ለመንገር ሲፈሩ መጥቶ ሲነግሩት እንደዚህ አለ ሌላ አለ ወዮ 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 ሞቷል ብሎ የነገሩት ሌላ አለ መልእክት አለ ሰፈር ከተማ ወደቀ ብሎ ሊያወራ ይችላል ገጠር ወደቀ ብሎ ሊያወራ ይችላል ቤተሰብ ወደቀ ብሎ ሊያወራ ይችላል እግዚአብሔር ሌላ አለ ወዮ ሌላ አለ ወጅባሉ ታቃለ በጣም ዳዊትን እናውቀዋለን ያሉት በጣም የቅርብ ነን ያሉት በጣም ያማከሩት ሰዎች እሱ የለበሰውን የሚለብሱ የበላውን የሚበሉ መጡና እንደዚህ አለ በቃ ያብዳል አሁን ማበዱ ነው ሳይሞት እንደዚህ ቆሆነ ከሞተ ያብዳል ሲሉ ሌላ አለ ብሎ ሲሄድ እግዚአብሔር መጣና ንጉስ አለ አለ ሰላምን የሚያስቀጥል አለ አለ የእረፍት ሰው አለ አለ ልናገርባችሁ ወይ ከተበላሸባችሁ ይልቅ ከጃችሁ ከወደቀው ይልቅ ካስለቀሳችሁ ይልቅ የምስጋናችሁ ቀን ከፍተኛ ይሆናል ከዛ እንደዚህ አለ በጣም የሚገርመው ነገር አዶንያስ ጉልበት አለው አቅም አለው ኃይል አለው ነገሰ ነገሰ ሲባል ግን አንድ ወጣት አለ አባቱ ስር ቁጭ ያለ ምንም ያልሰማ መጣና ለቤተሰብ ስሚ አላት ትላንት ዳዊት ያለሽን ረሳሽ እንዴ አላት ትላንት ዳዊት ያወራው ረሳሽ እንዴ ምንድነው ያለው ከኔ በኋላ ልጅሽ ይነክሳል አላለሽ አዎ ብሎኛ እዛ አዶንያስ እየጨፈረው ትገብ ያለሽ አትገብ እኔ ብገባስ ዝም ብለሽ ግቢ ከኋላሽ እኔ አለው አለ አንድ ነገር ልንገራችሁ እናንተ ትጀምራላችሁ የሚያስፈጽሙ መላእክቶች ይነሳሉ ወዮ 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 የእናንተ ጉዳይ ላይ ማህተም የሚያስመታ የፈጠነ መልአክ ዛሬ ይወጣል ልክ ገብቶ ገብታ እኮ ነው እንደዚህ አላልከኝም እንዴ ብላሷ ስታወራ መሽቃሌን ቀየርኩ ሲል መጣና እንደዚህ አለ እዛ ሰፈር እኮ ጭፈራ ተጀምሯል ሲል እንደዚህ አለ ከእጁ ወጥቶ ማያውቀውን ቀለበት አወጣ ዳዊት ከእጁ ወጥቶ ማያውቀውን ቀለበት አወጣ ዳዊት እስከሚሞትበት ቀን ድረስ ከሱ ጋር የሚቀጥለውን ቀለበት ውልቅ አደረገና ሰለሞንን አምጡት አለ እንዴት እኔ አጠልቅለታለሁ እናንተ ግን አለ ከጓዳ አውጡ የሱን ጉዳይ ወደ አደባባይ አውጡ ወደ ከፍታ አውጡ ወደ ክብር አውጡ እና ምን እንበል ሰለሞን ነገሰ ብላችሁ መለከት ንፉ ዛሬ መልእክት አለ ያንተ ነገር በከተማይቱ ይሰማል ወየው ይሰማል ወፎን ነገር ለካ ታቃለ ዳዊት ሊሞት ሲል የመጨረሻ ጊዜ ቀለበቱን ሊሰጥ ፈልጓል እግዚአብሔር ደግሞ ጠላትን ቀስቅሷል ታቃላችሁ እግዚአብሔር የእናንተ ነገር የሚያፈጥነው ምላሰኛውን ነክቶን እግዚአብሔር የእናንተ ነገር የሚሰራው መሽኖ ካላችሁን ስትነኩ ነው ታቃለ የአብርሃም ልክ የታወቀው ሳራ ስትነካል የአብርሃም ጀግንነት የታወቀው ሎጥ ሲነካል እነዛን መንግስታት ለመምጣት ያችን ሰው ይዞ የተነሳ ሎጥ ሲነካል ታቃለ አብርሃም ነብይ መሆኑን አያውቅም የአብርሃም ነብይነት የታወቀው ሳራ ስትነካል በጣም የሚገርመው ነገር የአብርሃም የእምነቱ ልክ የታወቀው ይስሐቅን እግዚአብሔር ሲጠይቀው ብቻ አይደለም ሊያርዶቹም ሲዘረጋ ነው ዛሬ እንደዚህ ልበላችሁ ከተማው አደባባዩ ነገራችሁን ቢነካ እንኳን ምስጋናችሁ ግን ምድሪቷን ያጥለቀልቃል ልናገር ወይ ልናገር ወይ በጓዳ ያለቀሳችሁ በአደባባይ ትስቃላችሁ ወየ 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 በጓዳ ያለቀሳችሁ በጓዳ ያነባችሁ በጓዳ ወየው ያላችሁ ዘንድሮ በአደባባይ ትስቃላችሁ ታቃላችሁ የሳራ ለቅሶ ጓዳ ነው የሳራ ለቅሶ ጓዳ ነው ሳቋ ግን ዓለም ሁሉ እንዲያለች ከዚህን በኋላ አለች አንተ ስለ ለቅሶ አፓርታ ታወራ ስለ ሀዘኗ አፓርታ ታወራ ስለ ምስጋናው አግን ስትናገር እንደዚህ አለ ከዚህ በኋላ አለ ፍጥረት ሁሉ አለ ትውልድ ሁሉ አይ እኔን እያየ እስኪ ሳራን የማያቅ እሺ ሳራን የማያቅ ሳራ የሞተችው ገና ኢየሱስ ክርስቶስ ከመወለዱ በፊት የዛሬ 6000 ዓመታት በፊት ነው። ይሄ ሰው ሁሉ ያውቃል። ለምን እንደዚያ ለቅሶዋ ጓዳ ነው፣ ምስጋናዋ ግን ጓዳ አይደለም። የማይሰወር አደባባይ ላይ ነው። ልናገርባችሁ ወይ
አልቅሳችሁ ጄደብሊው መታችኋል፣ አምብታችሁ ዚቤት መታችኋል፣ ቋጠሮ ይዛችሁ መታችኋል። ምስጋናችሁ ግን ደቡብ ይሰማል፣ ሰሜን ይሰማል፣ ምስራቅ ይሰማል፣ ምዕራብ ይሰማል። ዘንድሮ ምስጋና በዓለም ዙሪያ ይሰማል። ታቃላችሁ እኛን ምትነካን እኛን ምትነካን ግብጽ ናት። ሚያወራው አልጀዚራ፣ ቢቢሲ፣ ሲኤንኤን እኛ በራሳችን ብር አባይን እንሰራለን። ምስጋናችንን ግን የውጭ ሚዲያዎች ይሰራሉ። መልእክቴ እንደዚህ ነው። አንተ ትታገል፣ ሌላውን ወጪውን ጠላት ያወጣ፣ ሌላውን ወጪ ከሳሽ ያወጣ። ልናገርባችሁ ወይ ልናገርባችሁ ወይ ጀርባ የሰጡ ሰዎች ፊታቸውን ይሰጡሃል። ወየው እው እንደዚህ ለበ አታልፍም ያሉ ሰዎች መንገድ ይከፍቱልሃል። ልናገርባችሁ እጃችሁን ስጡኝ። የትም ታይታችሁ የማታውቁ እናንተ፣ ማንም አይቶ የማያውቃችሁ ሰው አይቶ እንደዚህ ያለፋችሁ ብሎ አንተን ሲያይ የሸሸ ከዚህ ወር በኋላ ሰው ሁሉ አንተን መከተል ይጀምራል። ወየው አንተን መከተል ይጀምራል። እንደዚህ በለው፣ እንደዚህ በለው። እምባህን እየጠበቁ በለው፣ ምስጋናህን ይሰማሉ። ምንህን እየጠበቁ? ሐዘንህን እየጠበቁ፣ ውርደትህን እየጠበቁ፣ መሞትህን እየጠበቁ፣ ማነስህን እየጠበቁ፣ መዋረድህን እየጠበቁ በቅርብ ጊዜ ምስጋናህን ይገኛሉ። ልንገራችሁ በነገራችን ላይ ስታቦካ የሌሉ ስትጋግር የሌሉ ካርድ ሰጥታቸው ያልመጡ መኪናው ፒፕ ፒፕ ማለት ሲጀምር በየመንገዱ ቆመው እንደዚህ ማለት ይጀምራሉ። በዚህ ወር እንደዚህ ሆና እግዚአብሔር የሚወድህንም የሚጠላህንም የሚከስህም አይኑ እያየ በአደባባይ ያከብረሃል። አንድ ሰው ምስጋና ይበዛል ይበል እስኪ። ሙለኪኖ አንጋማት ማቂሺ ቶሮኖ ማቂሻው ግቶሮኖ አንጋማድ ሙለኪኖ አማድ አንጋክ አማድ አማዲ ሳሚት አማድ ታቄ ቶጎ ይካ ማኑ ጊዋን ጊዋ ሄውኖ ጊዋን ጦና ሄው ለአና ማጋኑ ይኖ ቃሌ አቴ አና ይካ ላይ ጂኖ ቃል ጦሬው ቃል አፊሲ አፊሲ ፉሌው ቃል ወልቃሎን ሰር ሄደን ጎጃም ለአን ግባሄር ለአን ጦንታሄር ለአን ማጋሉ አቴጆ ይታጠ ቢፊሳዮ አቴጆ ይታጠ ቢፊሳዮ ላይ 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 ሬኦኪ አጋር ቴሪን ኡዋኪ አጋር ቴሪን ማቻራራ ይታሪኑ ኩካ አይሲ በቃ ባዮ ይታሪኑ ማጋሉ አፋና ትኒ ባቶ ለአን ወርዱ ለአን ጉራኖሪ ለአን ቅኒቴኖሪ ለአን አልባኖሪ ለአን ባዴኖሪ ለአን ማጋሎ ይኖ ቃሌ ታጢአቴያነ ወይሻዮ ሙለኪኖ ሀማቴ ቃሌሲ ቃሌሲ አኔ አና ወንሻው ለድ ወንሻዊ ጤአቶ የታሪሄን ታጤቶጎ ይካ ታጤቶጎ ካዮ ግባሄሪ ለአን ጦንታሄሪ ለአን ሩንታሄሪ ለአን ማጋሉ አቴ አሪሳዮ ማጋሉ አቴ አሪሳዮ ታጤ ታጤ ታይ ቶጎይካ ታጤ ኪድነሚኔ ቶጎይካ ሬዮ አጋራን ሾልኛ አጋራን ሬታዊናን በአይናን ማጋሉ ኪድኔ ባቲሳዮ ባትሬሞ ይኖኖረ ኩቤ አሜን ራሬ አሜን ባሎ ሙለኪኖ አማድ ጊምባና ለሎጳቶ ያኩል ሀቆ ጢምባና ለሎጳቶ ጦናና ለሎጳቶ ንንኬ ሜማን ሜማን ጦኔው ንንኬ ዲሎብቲና ዲሳኢና ማና ዲኪታ ኩካ ኢንሳባች ኡስሩ ምኔቲናን ወንጌሉዴ ማጋሉዴ አይሪዩዴ ቃሉዴ ታጢያ ተጮይ ቢፋሎ ባሎ ፎል
hakune mulekino ama gimpanna la lopato balo ona banta hudi lopa iya ko mulekino gimpanna la lopato timpanna la lopato eh anga lamenta anga shote asema costel choro choro yo choro aide amati shitina choro choro afauno afakiono na choro matishano matishakino na choro ريوكي أغار تري أرنيكي برادقا باك ريوكي أتلي لي هندركي هرر مراتو تي أغار تور هرو باتو تي أغار تير تاتي توقع لبوكي لا باتراكي لا مولاكي نوها أما ده يتنا قالي أتي أنا وقماوي لديكو يتنا قالي أتي أنا وقماو يتنا بيري جمباري للوسا Hallelujah. Amen. Kenyi ke fargina Xavier yalo yihonal. Xavier yalo yihonal. Digamus Xavier yalo yihonal. Xavier yalo yihonal. Digamus Xavier yalo yihonal. Xavier yalo yihonal. Xavier yalo yihonal malet anta tete quch adirge dokumentini quch adirge uqatini quch adirge kezi bohala waga yellenyim baka negere yemecheresha no sitil Xavier teshakmo yamata. ايو انت اكو موكرهال ابراهام سلالتني ادلم سالا يارا رغزچو ابراهام لرجيم زمن تنيتوال جن بقى ابراهام اي كزي بوحالا بلو سارا راسو بقى اغزابير تساستوال بلا اگارن امطا سدچو اگارغا سيغبا تاريخ زار سارا اندزي يالس اي چغرو ابراهام گا ادلم اني گانو الچ እኔ ጋኑ ስትል እግዚአብሔር ያለውን ሊፈጽም አንቺ ተሳስተሻል አብርሃምም ተሳስቷል ምትወልጂኮ አንቺ ነሽ ያለ መጣ ቤትኛው ምራፍ ስትል ሳራ ዘግታ ቆዝማ በቃ የሞቷን ቀን የተጠባበቀች መጣና ትሰማያለሽ አላ እስል ወንድ ልጅ ትወልጃለሽ ወንድ ልጅ ስሙን ይስሐቅ እው ታቃለ እግዚአብሔር ያለውን ሊያደርግ ሲል የመጀመሪያ ምትስቀው ራስን ሳራ ሳቀች የሳቀችው አምን አይደለም ተገርማን ለምን ቢባል እሷ የወራ አበባ ቁማለች መሳቅ ስትጀምር እግዚአብሔር እንደዚህ አለ ከደም በላይ ነው ቃል ያለ እግዚአብሔር ያለው ይሆናል ማለት አይሆንም ሐዋሳ ሃይቅ ላይ በቆሎ ዘርቶ በቆሎ እንደማጨድ ቁጥር እግዚአብሔር ያለው ይሆናል ማለት ይሄ ነው ልናገርባችሁ ከዚህ ቀን ጀምሮ አንተ የዘጋውን እግዚአብሔር ይበረክተው አሁን እንደ 7 እስከሚወቃችሁ ሁለት እጃችሁን ከፋርኩ በደም ከፋርክ እጅ እንዳታወርዱ እግዚአብሔር ያለው ይሆና ይሆና ሁለት እጃችሁን ከፋርኩ ይሰማው አንድ ጉዳይ አለ ከእናንተ ብዙዎቻችሁ አቅሚ ተይዟል ሞራሊ ተመቷል ፖቴንሻል ተይዟል በነገ ሁሉ ደክማቸው ከየትኛው ግዜ በላይ ቢንጸልይ እንኳን አመል ማርተ አቅም እስከምታጡ ተቸግራችኋል ዛሬ ጋር እንዴ የማሯ ነገር አለ አሜን እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ተፈጸመ እንጂ አንዳች በጌታ አጠገብ ያለው ንካው እግዚአብሔር በሐዋርያው ምን አለ ብሎ እግዚአብሔር በነቢያው በኩል ምን አለ በግሩም በኩል ምን አለ በአንድ ደካማ በተባለ ሰው መጥቶ ምን አለ አንተ አልችልም ይያልክ ኢኮኖሚ ይቀየራል ያው እዚህ መካከል ቤት የሌለው ቤት ታገኛለህ ተብሎ ቤት ያገኛ ይታል አይደል ዘንድሮ እንደዚህ ሆናል ለአንተ የቤት ቁልፍ እጅ ይገባል እሱ ብቻ አይደለም ሰርተ ሮጠ አልሳካ ያለ ከዚህ ቃል ይወጣል ቤት ይቀየራል ትላንት አንዱ እንደዚህ ያለኝ 1.2 ሚሊዮን ብር ተያዘብኝ ሶየው ከለከለኛል በጣም የሚገርመው ነገር ተያዘና ተከለከልኳል ሲከለከ ገስታውስ ገባ ሐዋርያው እንደዚህ ያለ ሶየው ለምን ይሰጣል አለ እኔ ከዚህ ሰውጣ ሶየው ናና ብርህን ውሰዳለኝ አለ አሁን አምጣ እግዚአብሔር ያለው ይሆናል ያ ቃል ይፈጸማል አንድም አይቀርም ማለት ይሄ ነው እግዚአብሔር ምን ብሏል ትላንት እጅ አምጣ ዛሬ ይደግምልሃል ነገሩ ይፈጸማል ቋስ ሲናገር ሰምታችኋል ዛሬ አለ ትንቢት ይፈጸማል እንጂ አይ ነገር እቻንሳ መነካካት ትፈልጋለህ መነካካት ትፈልጋለህ አንተ ስትነሳ እግዚአብሔር ነገርን ይጨርሳል
ወየው እናገ ዛሬ ያንዳንድ ሰው መስገብ ይከፈታል ኤው ልጅ ቢሆን አይቀርም ሀብት ቢሆን አይቀርም መኪና አይቀርም ያገልግሎት በር አይቀርም ስኬት አይቀርም መከናወን አይቀርም ዘንድሮ እግዚአብሔር እንደዚህ ያደርጋል ያንተን ነገር ይከፋፍተዋል ወየው እዚህ ያላችሁ ጓራ ያላችሁ ስሙኝ ዘንድሮ እግዚአብሔር የናንተን በር ይከፍታል እዚህ ያላችሁ ስሙኝ እግዚአብሔር ነገራችሁን ይከፍታል ያቆማችሁ ስሙን ዛሬ እግዚአብሔር እንደዚህ ያደርጋል የተናገራችሁ ተራራ ላይ ያወራው ከተማ ላይ ያወራው ሸለቆ ላይ ያወራው ያን ቃል በእናንተ ይፈጸማል አተ ይፈጸማል እኮ ነው ማለት አጠገብ ያለው አንድም አይቀርም በለው እስኪ ትገምነ ነገር አንድም አይቀርም በለው አጠገብ ያለው የተማረ ይሁን ያልተማረ የምችሉን ባይችል ቁጭ ያለውን የቆመ ዘንድሮ እግዚአብሔር እንደዚህ ያደርጋል ያለውን ይፈጸማል እሰይ አንሳነ ኢየሱስ አይልም ኢየሱስ ድገምስቲ ኢየሱስ ድገምስቲ ኢየሱስ ድገምስቲ አንዴ ኢየሱስ ለረጅም አመት የቆየ ጥያቄ ሁሉ ይመለሳል ይመለሳል